ኮምፒውተራችሁን ስትጠቀሙ በእርግጠኝት የምትሸጎዱበት አንድ በጣም ወሳኝ ነገር ልንገራቸው ብዙ ስራዎችን እንደዚህ ዲስክቶፕ ላይ ትከፍቱና ማኔጅ ማድረግ ይከብዳቸዋል እንደዚህ በሚሆንበት ጊዜ ቨርቹዋል ዲስክቶፕ የሚባል ነገር አለ እሱን መጠቀም ትችላላችሁ ቨርቹዋል ዲስክቶፕ ማለት ሁሉንም የምትሰሩትን ስራ አንድ ዲስክቶፕ ላይ ከምትሰሩ ሌሎች ቨርቹዋል ዲስክቶፖችን መፍጠር ማለት ነው ለመፍጠር ደግሞ ዊንዶስ ፕላስ ኮንትሮል ፕላስ ዲስ ስትነኩ እንደዚህ አዲስ ዲስክቶፕ ይከፍትላቸዋል ከአንዱ ቨርቹዋል ዲስክቶፕ ወደ አንዱ ስዊች ለማድረግ ዊንዶስ ፕላስ ኮንትሮል ፕላስ ሌፍታሮ ወይም ሪታሮ መንካት ትችላላችሁ ኮምፒውተራችሁ ዊንዶስ 11 ከሆነ ይሄንን በመንካት በቀላሉ ክሬት ማድረግ ትችላላችሁ መዝጋት ከፈለጋችሁ ደግሞ ዊንዶስ ፕላስ ኮንትሮል ፕላስ ኤፍ ፎር ስትነኩ ከረንት ያላችሁን ዲስክቶፕ ይዘጋላችኋል ነገር ግን የከፈታችሁትን ዲስክቶፕ ከመዝጋታችሁ በፊት የምትሰሩትን ስራ ሴ ማድረጋችሁ እንዳትረሱ በክሮም ብሮዘር ኢንተርኔት የምትጠቀሙ ከሆነ ልታውቁት የሚገባ አንድ አሪፍ ሚስተር ልንገራችሁ ስልካችሁ ላይ ክሮም ብሮዘር ትከፍታላችሁ ከዛ እዚህ አድሬስ ባሩ ላይ ይሄን ትጽፋላችሁ ኢንተር ስትሉት እነዚህ ይዘረዘሩላቸዋል እነዚህ ነገሮች ፍላግስ ይባላሉ ፍላግስ ባንዲራ ማለት ነው ልክ እንደ ብሮዘር ኤክስቴንሽን አይነት ነገሮች ናቸው ኤግዛክት ላይ አይደሉም ግን እንደዚ አይነት ነገሮች ናቸው ክሮም ብሮዘራችሁ ላይ ተጨማሪ ፊቸሮችን ኢኔብል ማድረግ ከፈለጋችሁ እነዚህ ፍላግሶችን መጠቀም አለባችሁ ለምሳሌ ስክሪናችሁን ዳርክ ሞድ ማድረግ ከፈልጋችሁ እዚህ ጋር መታችሁ ዳርክ ሞድ ብላችሁ ተሰሪች ታደረጋላችሁ ከዛ ይሄን ኢኔ ብል ስታደረጉት የክሮም ኢንተርፌሳችሁ ብላክ ይሆናል ሌላኛው የከፈታችሁት ማንኛውም ዌብሳይት በፍጥነት ሎድ እንዲያደርግላችሁ ከፈለጋችሁ ኤክስፐሪመንታል ሲ ብላችሁ ትጽፋላችሁ ከዛ ይሄንን ኢኔብል ስታረጉት ማንኛውም ፔጅ በፍጥነት ብሮዝ ያደርግላችኋል ቪዲዮዎችን ሰራ የማስረዳበት መንገድ ግልጽ ከሆነ ገብቶኛል ግልጽ ከሆነ ኮምፕሊኬትድ የማድረገው ከሆነ ደግሞ አልገባኝም ብላችሁ ኮሜንት ላይ ብጽፉልኝ ወደፊት ሌሎች ቪዲዮዎችን ሰራ አስተካክላለሁ ፒስ የላፕቶፓችን ራም ማሳደግ እንደምትችሉ ታውቃላችሁ ማሳደግ ስላችሁ ተጨማሪ ራም ገዝታችሁ እንደ አዲስ ስቶል ማድረግ ማለት ሳይሆን የኮምፒውተራችሁን ሪስክ ወደ ራም ቀይራችሁ እንደ ቨርቹዋል ራም መጠቀም ትችላላችሁ ላሳያችሁ መጀመሪያ ዚስ ላይ ራይት ክሊክ አድርጉና ፕሮፐርቲስ የሚለው ምረጡ የእኔ ኮምፒውተር ኤት ጂቢ ራም ነው ከዛ እዚ ጋር አድቫንስድ ሲስተም ሴቲንግስ የሚለው እንከፍታለን ድጋሚ እዚ ጋር ሴቲንግስ አድቫንስድ የሚለው እነካለን እዚ ታች ላይ ቼንጅ እንለዋለን አውቶማቲካሊ ማኔጅ ፔጂንግ ፋይል ሳይዝ የሚለውን አንቼክ እናድርግና ከስተማይዝ የሚለው ጋር ክሊክ እናድርጋለን ኢኒሻል ሳይዝ ሚኒመም ሳይዝ የሚለውን ለመሙላት ጉግል ላይ ቼክ ስናድርግ ማይክሮሶፍት ሪኮመንድ የሚያደርገን ፊዚካል ራማችን 15 ያክል ነው ሶ ስለሆነ ሚኒመሙ ኤት ሲባዛ በ ሲባዛ በ15 ይሆናል ማክሲመሙ ደግሞ ኤት ሲባዛ በ ሲባዛ በ ውጤቱን እዚ ጋር ሴት ብለን ዜን ለመጨረስ ኮምፒውተራችን ሪስታርት እናደርጋለን ከዛ ፏ ስልካችሁ ላይ ኢንተርኔት የምትጠቀሙት በብሬ ብሮዘር ከሆነ ሶስት ምርጥ ፊቸሮችን ልንገራችሁ መጀመሪያው የምታነቡትን ማንኛውም ሴት እንደዚህ ወደ አማርኛ እንዲተረጉምላችሁ ከፈለጋችሁ ሶስት ነጥብጣቡን ትነካላችሁ ከዛ ሴቲንግ ወርታች ስክሮል አድርጋችሁ ላንጉጅ የሚላለ አድ ላንጉጅ ብላችሁ አማርኛን ትመርጣላችሁ ከዛ መተርጎ የምትፈልጉትን ሳይት ላይ ሆናችሁ ይህን ሶስት ነጥጣቡን ነክታችሁ ታስሌት ስትሉት እንደዚህ ወደ አማርኛ ሙሉን ይተረጉምላቸዋል። ሁለተኛ የዩቲዩብ ሆነ የሌሎች ዌብሳይቶችን ቪዲዮ ከፍታቸው እየሰማችሁ እያለ ብሮዘሩን ከዘጋችሁት በኋላ የቪዲዮውን ድምፅ በባክግራውንድ እንደዚህ መስማት ከፈለጋችሁ ሶስት ነጥብጣቡን ከነካችሁ በኋላ ሴቲንግ ትገባላችሁ ብረታች ስክሮል ካደረጋችሁት በኋላ እዚህ መጨረሻ ላይ ባክግራውንድ ፕላይ የሚለውን ኦድ ማድረግ አለባችሁ ሶስተኛውና ወሳኙ ቲፕ እንደምታቆ የተለያዩ ዌብሳይቶችን በመንጎበኝበት ጊዜ ዌብሳይቶቹ ሰርች ያደረግነውን ነገር በሙሉ በመመዝገብ ትራክ ያደርጉናል ይህን ነገር ለማስቆመም ሶስት ነጥብጣቡን እነካለን ከዛ ሴቲንግ እዚህ ጋር ብሬቭ ሺልድ ንድ ፕራይቬሲ የሚለውን ከከፈትን በኋላ ከዛ አንዱ ብሎክ ትራክ ንድ የሚለውን መርጠን ደን ስንለው ተገላገልን ማለት ነው ዛሬ ብዙ ጊዜ የምንጠቀምበትን ይሄንን ፋይል ኤክስፕሎረር ወይም ዊንዶ ኤክስፕሎረር ስለሚባለው ንይ አንደኛ ዊንዶስ ፕላስ ኢ ከነካን ፋይል ኤክስፕሎረር ይከፈትልናል አልት ፕላስ ኤፎር ከነካን ደግሞ መልሶ ይዘጋል ኮንትሮል ፕላስ ደብሊው መጫን ምንችላለን እሱም ይዘገዋል ኮንትሮል ፕላስ ሽፍት ፕላስ ኤን ከነካን አዲስ ፎልደር ይፈጥርልናል ኮንትሮል ፕላስ ኤፍ ከነካን ይሄ ሰርች ባሩ አክቲቭ ይሆናል ኤፍ 11 ወይም ኤን ፕላስ ኤፍ 11 እንደ ኪቦርዳችን አይነት ይለያያል ስንነካ ማክሲማይዝ ኦር ሚኒማይዝ ማድረግ እንችላለን ፎልደር ውስጥ ያለ ማንኛውም ፋይል መርጠን አልት ፕላስ ኢንተር ስንነካ የፋይላችን ፕሮፐርቲ እንደዚህ ዲስፕሌይ ይሆንልናል ዛሬም ኢንተርኔት ብሮዝ የምታረጉት በክሮም እና በፋየርፎክስ ነው እንዴ ጋይስ ማይክሮሶፍት ኤጅ ብራውዘር ሌላ ሌቭል ላይ ደርሷል ለዛሬ በጣም የተመችኝን ሁለት ፊቸሮች ልንገራችሁ የመጀመሪያው ኮምፒውተራችን ላይ ስታዩት የነበረውን ይህን ሊንክ ለሌላ ኮምፒውተር ወይም ስልካችሁ ጋር ሼር ማድረግ ፈልጉ እዚህ ጋር ይሄን የኮምፒውተር ምልክት ትነካላችሁ ዘን የፈልጋችሁትን ዲቫይስ ትመርጡለታላችሁ አውቶማቲካሊ ለዲቫይሱ ሼር ያደርገዋል ለምሳሌ ኔት ቴክኖፎን የሚለውን ልምረጥለት ይሄው ስልኬ ጋር ይመጣል ኦፕን ስለው እንደዚህ ፎር አድርግልኛል በተመሳሳይ ይሄን የኪዋር ኮድ ምልክት ነክቼ ስልኬ ላይ ይሄንን የካሜራ ምልክት ከነካው በኋላ ስካንስ አድርገው አውቶማቲካሊ እንደዚህ ይከፍትልኛል ሁለተኛው ደግሞ ይሄ የኔም ችግር ነው አንዳንዴ በጣም ብዙ ታቦችን ከፍታችሁ ብሮዘራችሁን ታጭናንቁታላችሁ በጣም ዲስትራክት ያደርጋል እያንዳንዱን ታብ ጫና አድርጋችሁ እየያዛችሁ አንድ ላይ ግሩፕ ማድረግ ትችላላችሁ አሁን ስታዩት ቀለል ይላል ፎከስ ለማድረግም ይመቻል ስልካችሁ ላይ ኦረዲ ኮኔክትድ የሆነ ዋይፋይ ፓስወርዱን ብትረሱትም ለሌላ ሰው ሼር ማድረግ በጣም ቀላል ነው ታቁታላችሁ ነገር ግን ኮምፒውተርስ ቢሆን ማለት ኮምፒውተራችሁ ላይ ኮኔክት ያደርጋችሁትን የዋይፋያችሁን ፓስወርድ ብትረሱት ከኮምፒውተራችሁ ላይ እንዴት ፓስወርዱ ማወቅ እንደምትችሉ ላሳያችሁ ኪቦርዳችሁ ላይ ዊንዶስ ፕላስ አር ትጫኑና ራን ኮማንድ ሲከፍትላችሁ ኤንሲፒኤዶሲፒኤል ብላችሁ ትጽፋላችሁ ከዛ እንደዚህ ይዘረዘርላችኋል ኮኔክት ያደርጋችሁትን ዋይፋይ ዳብል ክሊክ አድርጉና ጋር ዋይርለስ ፕሮፐርቲስ የሚለውን ክፈቱት ሴኪሪቲ የሚለውን ታምረጡ ከዛ እዚህ ጋር ይሄንን ሾው ካራክተርስ የሚለው ጋር ቲክስ ስታደርጉ እንደዚህ ፓስወርዳችሁን ያሳያችኋል ፏ ዩትዩብ ቻናል ያላችሁ ወይም ወደፊት ለመክፈት ያሰባችሁ በጣም አሪፍ መረጃ ልንገራችሁ ቪዲዮ ሰርታችሁ ከፖስታችሁ በኋላ በተለያየ ምክንያት ዋርኒንግ ወይም ኮሚኒቲ ላይን ስትራይክ ሊመጣባችሁ ይችላል እንደምታውቁት በተከታታይ ሶስት ስትራይክ ከመጣባችሁ ቻናላችሁ ገንዘብ ሰርቶም እንኳ ቢሆን ገንዘባችሁን ሳታወጡ ሙሉ በሙሉ ከዩትዩብ ባንድ ይደረጋላችሁ አሁን ግን ዩትዩብ ይሄንን ጥብቅ ህጉን ላላድርጎታል ባወጡት በአዲሱ ህግ መሰረት ስትራይክ ወይም ዋርኒንግ ያለው ማንኛውም ሰው ትንሽ ትሬኒንግ ይሰጠውና ይሄንን ትሬኒንግ በትክክል ማለፍ ከቻለ ዋርኒንግም ሆነ ስትራይኩ ከትንሽ ጊዜ በኋላ ኤክስፓሪ ያድርግለታል ቻናላችሁን ክሊክ አድርጋችሁ ዩትዩብ ስቱዲዮ ውስጥ ትገባላችሁ ዋርኒንግ ወይም ስትራይክ ካላችሁ እዚጋ ከላይ ታገኙታላችሁ ክሊክ አድርጉት እዚጋ ቴክ አክሽን የሚለውን ንኩ ቢጋን ሪቪው በሉት ኔክስት የሚለውን ከነካችሁ በኋላ እዚህ ጋር ቴክ ትሬኒንግ የሚል እሱን ክሊክ ስታደርጉ እንደዚህ ቀለል ቀለል ያሉ ጥያቄዎች ይመጡላችኋል እያነበባቸው አንድ ባንድ የስ ኦር ኖ እያላችሁ ሁሉንም ትመልሳላችሁ ትሬኒንጉ ስትጨርሱ ከሶስት ወር በኋላ ዋርኒንጉ ወይም ስትራይኩ ይነሳላችኋል